የማህበራዊ መገናኛ ዘዴዎች ቅኝት። ባሳለፍነው ሳምንት ቅዳሜ ከኬንያ ተጎራባቿ የሙያሌ ከተማ ኗሪዎች በመከላከያ ሰራዊት ግድያ እንደተፈጸመባቸው መገለጡ በርካቶችን አስደንግጧል። ግድያውን ተከትሎ በአስር ሺዎች የሚቆጠሩ ኗሪዎች ወደ ጎረቤት ሀገር ኬንያ ተሰዷል። ግድያና አስራቱ መቀጠሉን የማህበራዊ መገናኛ ዘዴ ተጠቃሚዎች መነጋገሪያ አድርገውታል። በኢትዮጵያ የቲያትርና ጥበባዊ ስራዎች ዘርፍ ከፍተኛ ከብሪታንያ የተጎናጸፈው አንጋፋው አርቲስት ፍቃዱ ተክለማርያም ሁለቱ ኩላሊቶቹ ከጥቅም ውጪ መሆናቸውና እርዳታ ሊደረግለት እንደሚገባ መገለጡም ሌላኛው መነጋገሪያ ነበር። ለአንጋፋው አርቲስት እርዳታ ከሚያስተባብሩት መካከል አንዱን በስልክ አነጋግረናል። አብራችሁን ቆዩም። ባሳለፍነው ሳምንት መገባደጃ ቅዳሜ ዕለት በርካቶችን ያስደነገጠው ዜና በሳምንቱም መነጋገሪያ ሆኖ ነው የሰነበተው። የመከላከያ ሰራዊት አባላት በሞያሌ ከተማ ኗሪዎችን በጥይት ከመግደላቸው ባሻገር በርካቶችን ያስደነገጠው መንግስት ግድያው በስህተት የተፈጸመ መሆኑን በአገሪቱ ዋናው የቴሌቪዥን ጣቢያ መናገሩ ነበር። የኢትዮጵያ ብሮድካስት ኮርፖሬሽን ማለትም የኢትዮጵያ ቴሌቪዥን በሞያሌ አካባቢ አምስት የመከላከያ ሰራዊት አባላት የተሳሳ ተመረጃ ይዘው ባደረጉት እንቅስቃሴ የ9 ሰዎች ህይወት ሲያልፍ በ12 ሰዎች ላይ የመቁሰል አደጋ ደርሷል ሲል ያተተበት የቪዲዮ ምስል በርካቶች ዘንድ ደርሷል። የኦሮሚያ ክልል የፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ዳንዳ በበኩላቸው ግድያው በተፈጸመ ማግስት የምን ስህተት ሊሆን አይችልም ሲሉ በፌስቡክ ገጻቸው ጽፏል። ትናንት ሞያሌ ላይ ከ10 ያላነሱ ንጹሃን ዜጎች ሲገደሉ ከደርዘን በላይ ቆስሏል። ወንጀሉን የፈጸሙት የመከላከያ ሰራዊት አባላት ናቸው ብሏል። ኮማንድ ፖስት ደግሞ ጭፍጨፋው የተፈጸመው በስህተት ነው ይላል ያሉት አቶ ታዬ ይህ በንጹሃን ደም መቀለድ ነው ሲሉ አክሏል። አቶ ታዬ ጽሁፋቸውን ሲቀጥሉ በጠራራ ፀሐይ ያን ያህል ህዝብ መፍጀት ፈጽሞ በስህተት ሊሆን አይችልም በማለት ነው። ግድያውም በኮማንድ ፖስቱ የበላይ ኃላፊዎች ታቅዶ የተፈጸመ የጅምላ ጭፍጨፋ ስለመሆኑ ጥርጥር የለውም ብሏል። ከመነሻው አዋጁን አጭበርብሮ ያሳለፉት ለዚሁ ነበር። ተጠያቂነት ካለ የላይኞቹን ማየት ነው። በነገራችን ላይ በኮማንድ ፖስት የላይኛው ኮሚቴ ውስጥ አንድም ኦሮሞ አልተካተተም። ይህ ለምን ሆነ? በቂ ምክንያት ይኖራል ሲሉ ጽሁፋቸውን በጥያቄ አጠቃሏል። አቶ ታዬ ትናንት ማለትም ሐሙስ ለእስር መዳረጋቸው በትዊተርና በፌስቡክ ገጾች ላይ በስፋት ተነግሯል። ሸቱ ሆማቄኖ ታዬ ደንዳ የተሸወደው ለዘመናት አስረው ካሰቃዩት አውሬዎች ጋር ለመስራት ሰተት ብሎ የገባለት ነው። ዞምቢ ሁሌም ዞምቢ ነው ሲል ትዊተር ላይ ጽፏል። እምቢበል ኢትዮጵያ የሚል የፌስቡክ ገጽ ላይ የቀረበ የጽሁፍ መልእክት ደግሞ የአቶ ታዬ እሁድ ዕለት በፌስቡክ ያቀረቡት ጽሁፍ ተያይዞበታል። የእምቢበል ጽሁፍ ላይ ህዝብ ሲጎዳ ለህዝብ ለመቆም ሰው ሆኖ መፈጠር ብቻ በቂ ነው የሚል ጽሁፍ ይነበባል። ግድያው ስህተት አይደለም በማለታቸው ለእስር የተዳረጉት አቶ ታዬ ደንዳ ከሚል ጽሁፍ ጋር የዩቲዩብ የቪዲዮ ምስል በትዊተር ገጹ ያያያዘው ደግሞ እሸቱ ቀጸላ ነው። ሞያሌ ከተማ ውስጥ በስህተት ነው የተገደሉት ከተባሉት ሟቾች መካከል የ10 ዓመት ልጅ እንደሚገኝበት የሚያሳይ ፎቶግራፍም በማህበራዊ መገናኛ ዘዴዎች ይታያል። እዮ መሳፍንት ትዊተር ላይ በሞተር ሳይክል የሚሄድን ወጣት ቆም ብለህ ከቆመል በኋላ እጁን ወደ ላይ አድርጎ ፈትሸ ምንም እንዳልያዘ አረጋግጠ እዛው መሀል አስፓልት ላይ በጥይት ከደፋው ስህተት ሳይሆን ማን አለብኝነት ነው ሲል ጽፏል። አባንጋ ድሬ ደግሞ ነገስ የት ይሆን ሲል ጠይቋል። አውቆ መሳሳት ያሳዝናል። የፍሬው መልእክት ነው። ለእናንተ የንጹሃን ህይወት ቁጥር ብቻ ነው ስህተት ያላችሁት አውሬነት ስንት ልብ እንደሚሰብር የስንቱን ቤተሰብ ህይወት እንደሚያናጋ ስንት ከጥላቻ ጋር ሲታገል የሚኖር ትውልድ እንደሚያፈራ ምን ገዷችሁ ያለችው ደግሞ ሙኒራ ናት። አስተያየቶቹ በትዊተር የተሰጡ ናቸው። ሙሉጌታ ገብረ ጻድቅ የሞያሌውን ግድያ በተመለከተ ፌስቡክ ላይ እንዲህ ሲል ጽፏል። በ1970 ዓ.ም አባቴ በቀይ ሽብር ከተገደለበት ዘመን ጋር ይመሳሰላል። ወቅቱ ምረቱን ይስጠን ጌታ አሜን ይላል። በነፍስ ጉዳይ ስህተት ብሎ ነገር የለም። የአብዱ መሐመድ አጭር መልእክት ነው። ፍሬው ዮኒ ደግሞ ተጠያቂው ኮማንድ ፖስቱ ነው፣ ቢዘገይም ፍርዳቸውን ያገኛሉ ብሏል። አብዱ ኢብን አህመድ በበኩሉ የሰውን ነፍስ ያህል በስህተት ማለት ምን ማለት ነው? ለምን በህዝብ ላይ ያላግጣሉ? ያሳዝናል ሲል አስተያየት ሰጥቷል። በፌስቡክ በስፋት ከተሰራጩ መልእክቶች መካከል በሞያሌ ቦረና ዞን አሁንም ውጥረት መኖሩ ታወቀ።
ሞያሌ አነባች የሚሉ መልእክቶች ይገኙበታል። ቲጂ ያርበኞች ልጅ የሚል የፌስቡክ ገጽ ላይ የተሰጠ አስተያየት ሞያሌ በገዛ አገራቸው መቀመጫ ያጡ ወገኖቻችን ተሰደው ወደ ኬንያ እያመሩ ነው በሚል ይነበባል። በሞያሌ የተፈጸመውን ግድያ ተከትሎ የተሰደዱ ሰዎች ቁጥር ከ8000 እስከ 50000 እንደሚደርሱ ዓለም አቀፍ የማሰራጫ ጣቢያዎች መረጃዎችን ያጣቀሱ የማህበራዊ መገናኛ ዘዴ ዘገባዎች ይጠቁማሉ። ታዋቂው አርቲስት ፍቃዱ ተክለማርያም ሁለት ኩላሊቶቹ ከጥቅም ውጪ መሆናቸው ትናንት በጋዜጣዊ መግለጫ መነገሩ በማህበራዊ መገናኛ ዘዴዎች በስፋት መነጋገሪያ ሆኗል። ታላቁ የጥበብ ሰው አርቲስት ፍቃዱ ተክለማርያም ሁለቱ ኩላሊቶቹ ከጥቅም ውጪ ሆኑ በርካቶች የተቀባበሉት መልእክት ነው። ለአርቲስቱ በማህበራዊ መገናኛ ዘዴዎችና በተለያዩ መንገዶች ድጋፍ እንዲደረግ በአስተባባሪነት በተዋቀረው ኮሚቴ በምክትል ሊቀመንበርነት እያገለገሉ የሚገኙት የሮቦት ፕሮሞሽን ባለቤት አቶ ኃይሉ ከበደን በስልክ አነጋግረናል። እንግዲህ 6-7 ዓመት ይሆነዋል ፍቄ ስኳር ህመም አለበት። ከኔ ጋራ በመለከት ቴሌቪዥን ድራማ ለሶስት ዓመት አብረን በቅርብ እንገናኛለን። ከዛም በፊት በጣም ወዳጆች ነን፣ ጓደኛሞች ነን። ስለዚህ በየጊዜው ፍቃዱ የስኳሯን ህመም የሚበላውን የሚጠጣውን ተጠንቅቆ ስቃሴ እያደረገ እንደሚኖር ነው የማውቀው እና እኔም በመጠኑ ትንሽ የኪኒ ምንትን ስለነበረብኝ እጠይቀዋለሁ። ኪኒ ፈንክሽን እንዴት ነው እለዋለሁ እና በጣም ጥሩ ነው እያለ ነው የነበረው እና እኛ የምናምነው ጥሩ ነው የነበረው ነው ለምን ማስበው። የዛሬ ወር ገደማ ግን ፍቄ አንድ ቀን ቢሮ መጣና ይህንን ነገር ነገረኝ። በጣም የደነገጥኩት ያው ናቹራሊ ፌለር የሚለው ነገር ኪኒ ፌለር የሚለው ነገር ያስደነግጣል። ምናልባት እንግዲህ ያው የሐኪም አስተያየት እንኳን ባይሆን ያው ከስኳሩ ጋር የተያያዘ ነው። አሁን ካለው ሁኔታ ወደ ዳያሊሲስ ሳይሄድ ቀጥታ የንቅለ ተከላው እንዲከናወን ነው የሕክምና ባለሙያዎቹ ልኩ ነው እንዲያደረጉት እና አሁን ምን አይነት እርዳታ ሊደረግለት ይገባል ተብሏል? እርዳታ የገንዘብና የኩላሊት ነው። ኩላሊት በጣም ብዙ አግኝተናል። ትናንትና በ4:10 AM አፍሮዳይት ሆቴል አዲስ አበባ ላይ ከመቶ በላይ የሚሆኑ ጋዜጠኞች ተገኝተው ይህን ገልጸናል። የደም አይነቱንም ገልጸን ነበርና በእሱ ደም አይነት ራሱ አሁን እያገኘን ነው እና ከ50 በላይ ሰዎች ፈቃደኛ የሆኑ ሰዎች አሉ እና ከነኝ እንደው 25 ያህሉ እንኳን በአቋማቸው ቢጸኑ ኪድኑን እናገኛለን። ሌላው ገንዘብ ነው የምንፈልገው እኛ እንግዲህ አሁን ባለ ሁኔታ አሜሪካን ሀገር ወይም ባንኮክ ሄዶ የሚታከም ነው። ኦፍኮርስ ኢትዮጵያ ውስጥ የሕክምና እንቅስቃሴ እንዳለ እናምናለን፣ ግን አሁን ፍቄ ካለው ሲቹዌሽን አንጻር ውጭ ሀገር ቢሆን የተሻለ ነው እና ገንዘብ እንፈልጋለን፣ ኩላሊት እንፈልጋለን። ይሄው ነው። ምን ያህል ገንዘብ ትፈልጋላችሁ? ምን አይነት እንቅስቃሴ እያደረጋችሁ ነው? በማህበራዊ መገናኛ ዘርፎች በማህበራዊ መገናኛ በፌስቡክ፣ በትዊተር እንደዚሁም በጎፈንድም ሄደናል። እንዳውም ጎፈንድ የሚገርም ነገር 24 ባልሞላ ጊዜ ውስጥ ከ3000 ምናምን ዶላር በላይ ነው ያገኘ ነው። እኛ በኤሌክትሮኒክስ ሚዲያ በፕሪንቲንግ ሚዲያ በመንቀሳቀስ እየተዘጋጀን እያለ ነው የፌስቡክ እና ትዊተር ገጾቹ በአንድ ጊዜ ያጥለቀለቁት እና በአሁኑ ሰዓት በጣም ትልቅ ርዕስ ሆኗል እና ብዙ ሰዎች መልስ እየሰጡ ነው ያለው እና ማህበራዊ ሚዲያዎችን ይጠቀም ነው። በጣም ጥሩ። እንግዲህ አድማጮች፣ ለአርቲስት ፍቃዱ ተክለማርያም በሚደረገው እርዳታ፣ የህክምና እርዳታ ከአስተባባሪዎቹ ምክትል ሊቀመንበሩን ኃይሉ ከበደ የሮቦት ባለቤትን ነው ያነጋገርኩት። ኃይሉ፣ ለሰጠ ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አሜን። እኔም አመሰግናለሁ። ቴንክ ዩ። በርካቶች አርቲስት ፍቃዱ ተክለማርያም በአፋጣኝ ህክምናውን አግኝቶ በሙሉ ጤንነት እንዲመለስ ጥልቅ ምኞታቸውን ገልጿል። አድማጮች፣ የዛሬው የማህበራዊ መገናኛ ዘዴዎች ቅኝት ጥንቅራችን በዚሁ ይደመደማል። አስተያየትና ጥቆማችሁ አይለየን። መልካም ጊዜ። ጤና ይስጥልኝ።